አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲ ሙስሊም ያልሆናችሁ ወገኖቼ ሰላም ሰላም ብያለሁኝ። ዛሬ ይዤላችሁ የመጣሁት የቡና ስክራብ ነው። አብረን እንስራ። አሁን የምናዘጋጀው የቡና እና የእርጎ ስክራብ ነው። የኔ ኦልሬዲ ተዘጋጅቶ የሚሸጠው ፓውደሩ ነው። እናንተ ግን ቤት ውስጥ ማዘጋጀት ትችላላችሁ። ነገር ግን በደንብ አድርጋችሁ መፍጨት ይኖርባችኋል፣ በደንብ ማላም ይኖርባችኋል። አለበለዚያ ሹልሹል ነገሮች ካሉት ፊታችሁን ሊቀዳችሁ ስለሚችል መጠንቀቅ ይኖርባችኋል። አንድ ማንኪያ የቡና ፓውደር አደርጋለሁ ማለት ነው። እንደምታዩት የኔ በጣም የላመ ነው፣ እጅግ በጣም የላመ ነው። ምንም አይነት ክርት ነገር የለውም። ኒንጃ የሚታያችሁ ከሆነ አላቅም፣ የኔ ግን ይኸው በጣም የላመ ነው። ቢያንስ እንደዚህ በጣም ማላም ይኖርባችኋል ማለት ነው። ይህን አንድ ማንኪያ ካደረግኩኝ እርጎ ደግሞ አንድ የሾርባ ማንኪያ የሚሆን እርጎ አደርጋለሁኝ ማለት ነው። አሁን ይሄንን በደንብ አድርጌ አቀላቅለዋለሁኝ። ሁሉንም ምንም አይነት የጓጎለ ነገር ሊኖረው አይገባም። በደንብ አድርጌ አቀላቅለዋለሁኝ። ብዙ ጊዜ ይሄ የቡናና የእርጎ ስክራብ ቢጠቀሙት በጣም ውጤታማ የሚሆኑት ወዛማ ፊት ላላቸው ሰዎች ነው። ለእነሱ በጣም ውጤታማ ይሆናል። ይሄው እንደምታዩት በደንብ አድርጌ አቀላቅየዋለሁኝ ማለት ነው። አሁን ፊታችን በደንብ አድርገን በሳሙና በፊት ሳሙና መታጠብ አለብን። በንጹህ ፎጣ ፊታችንን ካዳረቅን በኋላ ይህንን የቡና ስክራፕ እንቀባለን ማለት ነው። ቡርሽ ያለው በቡርሽ፣ ቡርሽ የሌለው ደግሞ የፊት መቀቢያ ነገር ካላችሁ በዛ፣ አለበለዚያም ችግር የለውም በእጃችሁ በጣታችሁ ሁሉንም የፊታችሁን ፓርት ታዳርሱታላችሁ ማለት ነው። ቀስ እያላችሁ ታዳርሱታላችሁ። እንደዚህ ያደረጋችሁ ሁሉንም የፊታችሁን ፓርት ታዳርሱታላችሁ ማለት ነው። ከዚያም ለሰላሳ ደቂቃ ትተውታላችሁ። ፊታችሁ ላይ ይደርቃል ለሰላሳ ደቂቃ ስትተውት ማለት ነው። ከዚያም ከሰላሳ ደቂቃ በኋላ ሁለት ጣታችሁን ውሃ እያስነካችሁ እርጥበት እያስነካችሁ ፊታችሁን በክብ በክቡ ማሳጅ ታደርጋላችሁ ማለት ነው። እንደዚህ ፍትግ ፍትግ ምናምን እንዳታደርጉት፣ በቀስታ ቀስ እያላችሁ ፊታችሁን ማሳጅ ታደርጋላችሁ። እንደዚህ በክብ በክቡ እያደረጋችሁ ማለት ነው። ከዚያም በኋላ ፊታችሁን በውሃ ትታጠቡና በንጹህ ፎጣ ታዳርቁታላችሁ። በጣም ውብ እና ለስላሳ የሆነ አንጸባራቂ የሆነ ወዳውኑ ለውጥ ታዩበታላችሁ። አሁን ደግሞ የቡና ዱቄትና የኮኮናት ወተት በነዚህ በሁለቱ እናዘጋጃለን ማለት ነው። አንድ የስኳር ማንኪያ የቡና ዱቄት እናደርጋለን። ከዚያም በዚች በትንሿ ማንኪያ ከሆነ ሶስት የስኳር ማንኪያ የኮኮናት ወተት እናደርጋለን። ከዚያም በደንብ አድርገን እናቀላቅለዋለን ማለት ነው። በደንብ አድርገን እናቀላቅለዋለን። አሁንም የጓጎለ መኖር የለበትም። በነገራችን ላይ ይሄ የኮኮናት ወተቱና የቡና ፓውደሩ ሁለቱን አንድ ላይ አቀላቅለን ስንቀባ የተንጠለጠለውን ቆዳችንን ወደ ቦታው የመመለስ ባህሪ ይኖረዋል ማለት ነው። ተከታትለን ሁልጊዜ ካደረግነው ቢያንስ በሳምንት ሁለት ጊዜ ካደረግን፣ በሳምንት አንድ ጊዜ ቢያንስ ማድረግ አለብን፣ አሊያም በሳምንት ሁለት ጊዜ ማድረግ አለብን ማለት ነው። እንደምታዩት በደንብ አድርጌ አቀላቅየዋለሁኝ፣ በደንብ አድርጌ አቀላቅየዋለሁኝ። አሁን ይህንን እንዳልኳችሁ አሁንም ፊታችን ንጹህ መሆን አለበት። ታጥበን በንጹህ ፎጣ ፊታችን እናዳርቀዋለን። ከዚያም በኋላ ፊታችን ላይ እንቀባለን ማለት ነው።
ይህንንም እንደ መጀመሪያው ብሩሽ ካለን በብሩሽ፣ ብሩሽ ከሌለን በእጃችን ሁሉንም ቦታ ማዳረስ አለብን። በነገራችን ላይ የኮኮ የዚህ የቡና ስክራፕ ፊታችን ላይ ጥቋቁር ላለብን ሰዎች በጣም በጣም በሚገርም ሁኔታ የመቀነስ ባህሪ አለው። ጥቋቁር ለሌለብን ደግሞ እንዳይወጣ ይከላከልልናል ማለት ነው። የሞተ ቆዳን ደግሞ ከፊታችን ላይ ያስወግድልናል ማለት ነው። አሁንም ይሄ ከሰላሳ ደቂቃ በኋላ ከሆነው በኋላ ከደረቀ በኋላ በጣታችን እርጥበት ውሃ እያስነካን ማሳጅ እናደርገዋለን። እንደዚህ ፍትግ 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 አናደርገውም። በክብ በክብ እያደረግን ነው፣ ቀስ እያልን ፊታችንን ማሳጅ ማድረግ ያለብን ማለት ነው። እንደዚህ አድርገን ይህንን መጠቀም እንችላለን። የቡና ስክራፕ ብዙም ግብአቶች ስለማይጠይቀን በሳምንት ሁለት ጊዜ ከቻልን፣ ካልቻልን ደግሞ በሳምንት አንድ ጊዜ እንጠቀመው ላችኋለሁኝ። ቪዲዮዬን ሁል ጊዜ ስለምትመለከቱልኝ እጅግ በጣም በጣም አድርጌ አመሰግናለሁኝ። ያያችሁትን ከወደዳችሁት ሸር፣ ላይክ፣ ሰብስክራይብ በማድረግ የቻናሌ ቤተሰብ ይሁኑ። በሌላ ቪዲዮ እስከምንገናኝ ቻው።